سلام اندين ناتشو ليس انا بتاتش متنال كرسامن كرسامن نطبق بسامن بسامن ليتشلي اي نو وير فيري سوري بقى حيوت من اللي تولنا تشالنجم سو I'm going to tell you. በጣም ብዙ ስቶሪ ስላለ ነው ፕሊስ በትግስት ጠብቁን ይሁላችሁ ነው አዳራስ ሞክራለና በፐርሰናል ፔጃችን ስቶሪ እንትን ካላላችሁ ካልጨረሰላችሁ just ጻፉልን አክሴፕት አድርጉን ሪኩዌስት ምናም ብላችሁ አክሴፕት እናረጋችኋለን እንዴ ስቶሪውን እኛ ላይ አጥተን እየቀጣጠልን እንትን ማለቱ ብዙ ስቶሪ ስላለ ከባድ ነው ስለዚህ በእኛ በፐርሰናል ፔጃችን በሁለታችን ፔጅ ከላካችሁና ዓለም ካልመለሰን አትቀየሙ ስቶሪ ሳይሆን ልክነሽ አላለቀም ተቀበሉን ብላችሁ አቼ በቃ yes እሺ እንግባ ወደ ዛሬ ስቶሪ እኔ ተባረከሽ ሰውናት ሙሉ በማንኛ እየተጻፈው ምንም እሎ ሰላም ሴቶች እንዴት ናችሁ በጣም ተወዳጅ ናችሁ የምታነሷቸው ሐሳቦች በጣም ደስ ይላሉ በርቱልኝ ቀጥታ ወደ ታርኬ ልግባ ወደ ውጭ ሀገር ለመሄድ ፍላጎት ስለነበረኝ የተለያየ የውጭ ሀገር ትምህርት ድሎችን ማፈላለግ ጀመርኩ እናም ተሳካልኝ ኮንግራ እናም ካገሉጣ ሁለት ወር ለውጣ ሁለት ወር ሲቀረኝ ጓደኞቼን ማግኘት መውጣት ጀመርኩ እናም ከጓደኞቼ ጋር ሰርግ ተጠርተን ስንሄድ በልጅነቴ ማቆ አብሮ አደግ ጓደኛን አገኘሁት እናም ያ ቀን አብረን ተጫወተን ከዛ በሁለተኛው ቀን ሽማግሌ ተላከልኝ ምን ቆይ እውነትም ወደ ጉዳይ ልግባልሽ የማውቀው አብሮ አደግ ጓደኛዬ ማጆ ሞናሊዛ ያያልን እኔ እና አንቺ እናንዛር ጥበ እየሰርጉ አንሳው ወልጥኛ ቅንሽ ሽማግሌ ያስልካል አገኘውጥና ያ ቀን አብረን ተጫወተን ከዛ ወልጥኛ ቅንሽ ሽማግሌ ተላከልኝ እኔም ለጓደኞች ይሳወራቸው የሆነ ሰው እንድቀርብ ይፈልጉ ስለነበረ በቃ እዩ ብለው አበረታቱኝ ፋስት I don't think an actual shimagile is just at absing anet nagar meseleg. Ah, let's go. I'm okay, you know, shimagile. Okay. Shimgalina. Oh, shu. They asked you to get to know. Let's get more on that. Let's get to know. Anyway, she. So, guarding a trap better at the top. So, I'm going to know Memphis. I hear to the same meal. Selamil. She be ye, college of Gartagan intense, load a fit your touch in our run. ከሀገር ልወጣ ስለሆነ ነገርኩት ለጊዜው ከፍቶት ነበር ማግባት በጣም ፈልጎ ስለነበር ነገር ግን እየተቀራረብን ስንመጣ መግባባት አልቻለም በተለይ እኔ የማደርገው ነገር አበሳጭኛል የሚያደርገው ነገር አበሳጭኛል ከስራ ውጭ ምንም ነገር አያውቅም በነበረን ትንሽ ጊዜ ጥሩ የሚባል ነገር አልነበረንም በዚህ መሃል እኔም ከሀገር ወጣው ከዛ ለመግባባቱ ባሰ እዛ በላይ በሰው ሀገር ብቻዬን ነኝ ያለሁበት ከተማ የማውቀው ሰው የለም እኔም ቶሎ ከሰው ጋር መቀራረብ አልችልም በቃ ቤት ውስጥ ነው ብዙ ጊዜ የማሳልፈው በዚህ መሃል መነጋገር እንዳለብን ነገርኩትና ስለሁሉም ነገር አወራን ከዛ ጊዜ በኋላ በጣም መቀራረብ ጀመርን መተሳሰብ መረዳዳት ጀመርን ከሱ ሆኖ ሳንቲም ይልክልኝ ነበር ሳውቀው ደግሞ የበለጠ ወደድኩት አራማክሽ ከተላከ በፊት ወደድኩት وانت اكتاتلا برلاكلني لا ودادكوت سلاكاتاتلاچ لذا نا چوا سرعات يالو نو انا والله بالي بالي ميون ساوناو كزام طرو نغر نورن تسما بزيريتا ሁለት አመት ሆነኝ በዚህ ማር ጓደኛዬ ወደኔ እንዲመጣ ለማድረግ ያሉትና ማራጮች ለመጠየቅ የሆነ ቦታ ሲሄድ የሆነ ቦታ እኔ ያለሁበት ከተማ ያደገ አንድ ሀበሻ ጋር ተዋወቅኩ ስልክ ተለዋወጠን ስለነበረ ቡና ለጋብዘሽ ያለ ይደውልልኝ ጀመረ እኔ ምላሽ አልሰጠውም ነበር የሆነ ቀን ግን የሱን ዳታ የማይስፈልገኝ ጉዳይ ገጠመኝ እናም እንደገና ተገናኘን በጣም አገዘኝ ከዛ በኋላ አብረን ቡና እንጠጣለን እና ተገናኝተን በጣም አገዘኝ እሺ ሶ ከዛ አራ ብቻ ቡና መጠጥ ጀመረ በስራ ቦታው ከሚጋበዝበት የተለያዩ ቦታዎች ይወስደኛል አው ላይክ ክላስ 1 ሲባል ስራል እሺ ስለ ስራው ስለ ቅዶቹ ያወራኛል ሐሳብ ይጠይቀኛል ያዳምጠኛል እኔም ከሱ ጋር የማሳልፈው ጊዜ ወደድኩት ከጊዜ ወደ ጊዜ እየቀረብኩት መጣው
ከሁሉም በላይ እኛ ለማምጣት ተፍተፍ ስትልኝ ወንነቱን ባስብ እሺ የተቆረጠ ነገር አለ መሰለኝ የተቆረጠ ነገር አለ ግን ቤዚክሊ ሐሳቡ እሱ ወደድኩሽ አብረን ደር ለሳመሽ ቤቴኔና ቤትሽ ልምጣ ብለኛ አውቅ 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 ከለመርነው ስቶሪ እኮ ነው ማ ምን ምን ሶ ባለጋር ለምጫዋ ነው ባጭሩ እሺ ሶ የመሆኑ ይበልጥ ነፃነት ሰጠኝ በቃ እንደ ታላቅ ወንድም ጓደኛ አቀርበው ጀመር አገር ቤት ያለውም ጓደኛዬም የምቀርበው ሰው ስላገኘው ደስተኛ ነበር ኦ ሂ ኖስ ሪፕሌስመንቱን እና ይዞ ከወጣት ያለሁበትን ከተማ ለመቀየር እቅድ እንዳለኝና ምን ማድረግ እንዳለብኝ ሳማከረው ከዚህ ብቆይ ደስ እንደሚለው ነገር ግን ፍላጎቴ ከሆነ እንደማይጫነኝ ነገረኝ እናም ፋሚሊ ቫኬሽን ስለነበረው ሊሰናበተኝ ሲጠራኝ እኔም ራሴን እሞኝ ስለነበረ ቤቴ እንዲመጣ ጋበዝኩት ራሷን አ እሺ ቀጣይ ሳምንት እንጨርሳለን ባይ ባይ እሺ ከዛ ቢጠራችሁ ከዛ እናም ያ ቀን ተሳሳመን በኔ ባንዴ በኔ ያለ ባንዴ በየዛ ቀን ተሳሳመው ብቻ አራት የጠራችሁ ቀን በእኔ ደስተኛ እንደሆነና የተለየ ቦታ እንዳለው እስኪመለስ እንድጠብቀው እንድጠብቀው ነገረኝ እኔም እሱ ሳይመለስ ሙቭ አደረኩ ለምን ፈራው ሳላስብበት የሆነ ነገር ውስጥ መግባት ፈራው የሆነ ነገር ውስጥ ነሽ ኮሪዲ ወዴት ነው የምትገቢው ፈራው እና ማሁን በስልክ በጣም ተቀራርበናል እናወራለን እናደርባለን እናወራለን እኔም ተመችቶኛል ከሳሚ በኋላ የተለየ ስሜት ተሰማኝ ከተሳምኩ ስለቆየሁ ይሁን እብላለች ምን አሰማለሁ ፍሬንች ኪስ ነበርን የሚገርማችሁ ምርጫዬ አይደለም በእድሜ ቢያንስ 10 አመት ይበልጠኛል ጥቁር ነው እኔ ጥቁር ሰው አልወድም ዋው ዋው እሺ እሺ ይቅርታ አጭርና ቦርጫም ነው ባርጫም ነው ላች ባርጫ ነው እኔ ደግሞ የሱ ተቃራኒ ቀጭናት ማለት ነው ቀጭራጅም እና ቦርጭ እንደሌላ ተነቃለን ደጅምናት ማለት ነው ይቅርታ አጭርና ባርጫም ነው ደገመች እኔ ደግሞ ያነበብና መስራት ነው ደገመች እኔ ደግሞ የሱ ተቃራኒ ነኝ ነገር ግን አንድ ቀን ጥቁር መሆኑ ትዝ ብሎኝ አውቅም ፍቅርሽ ድንበርሻጋኒ ነው ወክሽ ማረም ይመጫ እና ምን አውቅም እንዲህ አይነት ሰው መሆኑን የማስተውሰው ለሰዎች ስለሱ ሳራ ነው እንዲሰልል ስል አስቀያሚ አይደለም ለወንድ ልጅ ያለው ነገር ከበቂ በላይ ነው ነገር ግን እኔ ቀይና ቀጭን ስለሆንኩ ቶሎ አይን ውስጥ ገባለሁ ከዛ አንጻር ነው እናም በማንኛውም ሰዓት እመጣለሁ አንቺ ብቻ ፍላጎት ይኖርሽ ይለኛል አሁንም በተለያዩ ነገሮች ያግዘኛል እኔም ቢሆን ተስብ ያለው እና ምን ይሻለኛል አገር ቤት ያለ ጓደኛዬ በጣም ያምነኛል አለመታመኔ በጣም ያሳፍረኛል ነገር ግን በተደጋጋሚ እንዲመጣ የተለያዩ ነገሮችን ከጀመረም በኋላ እናቴ ለማን ትች ይላል እና ምን ይሻላል ስለው በፈጣሪ እመኚ ሁሉ ነገር እናቱን አብራ ለማጥ ዝበድጉ ኮነ አት ምን ፈርቻለሁ ማማስ ትራ ትራክሽንታ በእኔ ፈርቻለሁ ይቱ ኖት ሳት አሁን ሹ ሰው ሁሉ ፍሪ ነው አሽከርክር ገራጋ ብለውችን ያ ነገር ዴትስ ዘ ኒው ዋን እሺ ለማንቺ ይላልና ምን ይሻላል ስለው በፈጣሪ እመኚ ሁሉ ነገር ይስተካከላል ይላል እኔ ወደ ሀገር ቤት መመለስ የምችለው ከሶስት አመት በኋላ ነው በጣም ጨነቀኝ እድሜ የሚባል ነገር አለ ምን ተመክሩኛላችሁ ጓደኞቼ እንደማንመጣጠን ይነግሩኛል ሌላ አዲስ ሰው ጋር መቅረብ እንዳለብኝ ይመክሩኛል ነገር ግን ብዙ ጊዜ ሰዎች ነጫ ሰው አልመስላቸውም እኔም ቢሆን
كسوش غار يالين مستغابر تنش نو سوشيال ميديا بيكون አልጠቀምም ስለቀና ሳባቹ አመሰግናለሁ አሃ በጣም ገርም ነው አጻፍሽ ግን በእውነት እምነ ጥፍ ናልክ እዚህ ጋ ብዙ ዳራሶች የሚያፈልቀን ዩቲዩብ እንደዚህልሽ አዳረባሽ ልስሩ ጃኪ ጂዘስ ምን ተስፋልሽ እማ ማለት እንትን ነው ደስ ይላል ሎጂካል ናት ገና አቅራና ሳተችም ዴሉሉሉ አይደለችም ሁሉም ነገር ታቃለች ደስ ይላል እሱ ነገር ሚ ፐርሰናሊ እሱን አሁን ማለት እየሞከረች ነው ቺልጅና እሱም ደሞ ያገዛት አይደለም እንደዚህ ደሞ እሱም ኢትዮጵያ ሆኖ ላይክ በሚችለው ደሞ ያረጋ ነው ማኒ ዋይዝ ምናምንም የላከ ነውና ብዙ ጊዜ ይቀበላሉ ሰው ታክሲ ያስከፍላሉ ኮንጓን ሊልከዚና ከባድ ነው መጥፎ ሰው አይመስለኝም እዚህ ያለው እድሜ ብለሽ ደሞ ማይሆን ነገር ላይ እንዳትወድቂ ሰላለው ሁለተኛ ደሞ ከሁለተኛው ልጅ ጋር ያቃለ ሪሌሽንሺፕ ውስጥ እንዳለች ኦሬዲ እና ዱ ዩ ቲንክ ሶ አይ ቲንክ አሃ ነው ይሄን ለግዛት አለ ተባባ ያው በማህተ ላይ ምናምን ትሎ ይሆናላ አው ግን አይታዘብ አው ይታዘባል ባይደኝ እንደኔ ማለት ነው ይልሽ ክሊርሊ ይችላል ኢትዮጵያ ለመመለስ እንዳለችው 3 አመት ይቀራታል አይደል ከ3 አመቱ ቀድማ የምትመለስበት አይነት መስመር ያላት አትመስልም ካወራራ የሆነ እድሜ ይሄዳል ምናምን ካልሽ ደግሞ አሁን settle down ማድረግ የምትፈልግበት time ላይ ናት ማለት ነው ስለዚህ እንደኔ መጀመሪያው he was doing things right ምናምን ስለዚህ እሱን እንዲመጣ finally ሆነ ነገር ተስጠው በቃ አሁን የምጨርሻ ድል ሰጣለሁ እማትመጣ ከሆነ ቃኔ በቃ ገብቶሻል አይደል አንተም እዚህ መጣ ህይወት ይሻሻላል እንጂ እንትን አይልም ምናምን ምን ነገር ተስጠው ገባሽ or ደግሞ ቁርጥ አርጋ ወይሶ ትመለስ የመጀመሪያው ማለት it's not fair በቃ የሆነ first come first serve True. Stuck in nothing. Ay, look at it. Yeah. There's an opportunity to do now, and then hang out card, huh? What did you do? Yeah, malat. Social media is not like, yani hal sa tagwabi sa sral honch. Partner e magnet dish kan sal malat. Yeah, but I mean, exactly. There's an opportunity to chat. I'm talking about. Tashuna bi yani shu gen dalshu lekesh. Yeah. ከዚህ ጋር ያለው ፋይል ዝግ ግን ኦቨርኦል የሆነ ራስሽን አዳምጪ ሆነ አንቺ ግዴታ ከሁለታን መመረጥ አለብኝ በቃ ግዴ መመረጥ አለበት ላይ አትሁኚ እኔ ምን ያስፈልገኛል ራስሽን አዳምጪ እና እኔ ምን ያስፈልገኛል ምን መስጠት ይችላልው የከኛውት ከቲንግ ከምን ጋር መኖር ይችላልው ከሁለቱም ማለት ቲንክ ሳት አውትሳይድ ኦፍ ዘ ቦክስ ላይክ ብዙ ኮላንቺ የሚሆን ሰዎች አሉ አውቴ ማለት ከዚህ ካልቸገር እና ስራ መደርደር ይቻላል ቦት ራስሽን አዳምጪ እና የምትፈልጊውን ወቂና ከሱ ጋር የሚሄድልኝ ሰው ጋር መሆን የተሻለ ነው ባይነ ዊ ሆፕ ሂ ሄልፕ አርጉሻል ከኛ በላይ ግን ኮሜንት ላይ ቆንጆ መልስ እንደምታገኝ አልጠራጠርም ሶ ነው ወይም ነው ኮሜንት ላይ የሚመለስ በደንብ ነው ያ እሺ አልቋል ያ ይሄ እቺ ሌላ ናት አዎ ፕሊዝ ኢመርጀንሲ ሰላም ልጅዬን ማሂ በጣም ነው ሞዳችሁ በተለይ ልዩ በጣም እኔ ማለት ምንድነው ምንድነው I'm going to go to TikTok. እና በጣም ስለተጎዳው ጨራሽ ወንድም በፍቅር ማውራት አቆምኩ እና ቅርብ ጊዜ ወዲ ሁሌ እንደዚህ መሆን እንደሌለብኝ ራሴን አዲስ ሰው ለመታወቅና ዝግጁ ሆንኩኝ እና በቅርቡ አንድ በአይኔ ከማውቀው ግን ማለግባባው ሰፈራችንም ብዙ የማይራራቅና አንድ ጊዜ ፌስቡክ ላይ አውርቶኝ ያውቃል ግን ከዛ ውጪ አንተዋወቅም እና በሆነ አጋጣሚ የሆነ ፕሮግራም ላይ ተገናኝተን እና ከፕሮግራም በኋላ በፌስቡክ ሰላም አልኩት እና ማውራት ጀመርን ግን በሚገርም ፍጥነት በጣም ተግባባን ጸባይም ይመስለኛል እስካሁን ባለው ግን በአካል ተገናኝተን አላወራንም ለመገናኘት ቀጠሮ ይዘን ነበር ግን እኔ የሆነ ጉዳይ ገጥሞኝ ተራዘመና አሁን የጨነቀኝ ነገር እንዴት ነው የሆነ እና ይበቃ ይሄ ዝብሉ ያልሽ ነው ያወራቸው ጋራ ይዛለም አሁን የጨነቀኝ ነገር ላማክራችሁ የፈለኩት ከሱ ጋር በጣም በብዙ ነገሮች ላይ ተግባብተናል ተስማምተናል ግን እሱ ስንገናኝ ሰው ማይበዛበት ቦታ መናፈሻ ወይም ሆቴል ክፍል ውስጥ ምናምን ነው
የሚወደው እና እኔ ደግሞ በመጀመሪያ ቀን ሆቴል ክፍል ውስጥ መገናኘቱ ባይመቸኝም እሺ አልኩትና እሱ በጣም ከተመቻቸ ሌላም ነገር ማለትም ለክ ግንኙነት እናም ብናደርግም እኔ ካንቺ ጋር ያለኝ ነገር ያጠናክረዋል የሚፈልግ ነው የነገረኝ እንጂ ግንኙነታችንን ማልፈልገው ከሆነ ምንም ነገር አይፈጠርም ብንገናኝም ብሎኛል እና እኔ ያሳሰበኝ የመጀመሪያ ቀን ግንኙነት ማድረጋችን አላመንኩበትም በዚህ በኩል ደግሞ ከብዙ ጊዜ በኋላ የተግባባሁት ሰው ስለሆነ እንቢ ልለውም ከበደኝ በፍቅር አብሮ መኖር ፈልጋለሁ እና ምን ትሉኛላችሁ ከመገናኘታችን በፊት የእህትነት ምክራችሁን ለግሱኝ I said this last week common sense lemon why እንዴ በቃ ሄኩ በቃ እንዴ ምን ለምንድነው ምንድነው አንቺ ውሽማ ነሽ መናፈሻ ጸጥ ያለ ቦታ ሆቴል ሩም ምትገኘው እንዴ ምን ማለት ነው እናት ለምን እኔ በጣም በቃ it's a big red flag why would you ለምንድነው ልትሸፈነኝ ልትደብቀኝ የሆነው ትፍ privacy መፈለግ ሌላ ነገር ነው yes and then actually መደበቅ ሌላ ነገር ነው privacy ከሆነ አሉ በጣም private ቦታዎች still public በጣም ጸጥ ታከፈለገ ጸጥ ያለ ምግብ ቤት ስንት አለ ዩኒቲ ፓርክ ሰፊ ነው ዛጥ ጋር ውስጥ አስቀምጥሽ ምን መናፈሻ ምን አማራጭ በጣም ይሄን ነው ማንለየው ስንደበቀና private እንዲሆን ሲፈለግ yeah we should this is not okay consider ምን አታረጊው ምንም ጥያቄ አይደለም የሆነ ወንድ ቆይተሽ ነው የቀረብሽው ማለት ለሚመጣው ባንዴ ፓስጩ ማለት አይደለም እንደውም ይመጣው እኮ ሞር ይፈተናል አይደል ምክንያቱም አንቺ በቃ ራስሽ ላይ ቢልድ ያረክሽ ምናምን የለም ኦ በቃ በዚህ እንደዚህ ተጎድቻለሁ ስለዚህ I'm not going to let someone in ብለሽ ነው ሞር ተጠነቀቂያለሽ እንጂ ያለውንም አትደበያ አትርጂ ብትግባቡስ ባይዘይ መግባባት በጣም ከባድ ነገር አይደለም it's not የሆነ ትልቅ ተግባባን ብለሽ ምታስቢ ነገር አይደለም ኢንትሮቨርት ካልሆንሽ ከሰው ጋር ማውራት ምትሺ ከሆነ ትንሽ ኦፕን ማይንድድ ከሆንሽ ዙሪያሽን ኦብዘርቭ ምታረጊ ከሆነ ከሰው ጋር መግባባት ከባድ አይደለም ምን ይሄን ቲክቶክ አየሁ ይሄን ቲክቶክ እዩ ሪሊ የተላላክሽ እንኳን ቆይ እኔ ተግባባን እንዴ it's not a big deal መግባባት For some people it might be but still no, developing direct skill no it's not in person ተገናኝተሽ አይደለም አይተግባባሽው ገብቶሽ ቻት ለማድረግ ምንም ጥበብ አይጠይቅም በዚህ day and age ላንቺ የሚሰጥሽን ነገር ለ40 ሴት ሊሰጥ ይችላል yes it's not special yes so don't even consider not arguing different ራሱ እንደዚህ መጠየቁ ማለት ምን አይነት ፊት እንደሰጠሽ ማለት even ከዚህ በኋላ ባታገኙ በያስ ምክንያቱም the first day ላይ room ጠይቆሽ አይ ነኝ መቸኝም ምግብ ቤት እናርገው ካልሽ በኋላ ሁለተኛ ላይ ደግሞ ይጠይቅሻል for sure ከዛ ሁለት ሶስትም ቢሰጥ ያይ ምናም ብሎ ነው የሚተውሽ so አንቺ ብትታዩ ይሻልሻል what's up guys first of all I really love you net እና ምን መሰላችሁ ወደ ታሪክ ይስገባ ጠብቃለን ኦኬ መጣው ወደ ታሪክ ይስገባ ያደኩት ከካዝኖቼ ጋር ነው እና ማይ ካዝን ከደሮ ጀምሮ ስተኛ ጠብቆ የነካካይ ነበር ምናምን ስታፍ እና መናገር ስለምፈራ ዝም እላለሁ ኦልሞስት 10 አመት ይሆናል ሆኖኛል ኦኬ እነሱ ቤት ከገባው እና በሰው ፊት ኖርማል ነን በቃ ላይክ እንደ እህትና እንደ ወንድም በአምስት አመት ምናምን ይበልጠኛል እና ከኔ ቤስት ፍሬንድ ጋር ካፕል ናቸው እንዴ what is going on ቃል ትራኩ ነሽ ልጅ so did it she is the main character ባይ አረበ መዳሃን ያለም ከዛ ካዝን አንቺ ካዝን እኔ የኔ አንቺ አይደለም የኔ ካዝን ማን ነው የሚነካከው ግን አንቺ ደግሞ የሱ ጋርልፍሬንድ ነሽ ጋርልፍሬንድ ነኝ he's your boyfriend too ዝምጥኛለሽ እኔ ቃል አይደለም ቆይ ታሪክ እኮ ያረበት ቆይ እሺ ቆይ ወራ የት ነው ያለው እነሱ ቤት ከገባ እና በቃ ለቀ ናቸው yes ጋር ካፕል ናቸው እሷም እሱም የሚያረጉት ነገር ይነግሩኛል ምናምን እሱ ግን እኔን መነካካቱን ስቲል አላቆም ምን አይነብኝ ዴ እንኳስከም ያም እሷ ከሱ ጋር ያረገችው ነገር ስትነግረኝ ምናምን እና ደር ነበር ከዝ ከሆነ ጊዜ ጀምሮ አመላውድም ኦ ማይ ጋድ ኦ ማይ እይ እሱም ይወዳታል
اسوام تودوالج جن يا هونا جيزي سالا سبو كسو ارقص رقصكو بتام نبر يدنقطكوت انا جن اسوردكوت ستيل ودوا الله كسوغا جن بريك اب ارغواد انا اسو من دم ودو ياقال انا اكو كسوغا يهونه ياسنا ياسقناي نبر كبريك اب بفيت من مارق اندالبيني مالاقم بليز اماكري مالت انديت موف اون لارج يا عند بيت وسط سلامن نور كولي انغنانالن كسو مرقبت اغطام يلا سو وات شود اي دو وات I don't want to story. What yes. in the me? I don't want to curse. What in the messed up? When did now Arabas some Ara? Since I'm gone, what's on your little machine? I don't think so, ma. I'm stammered at like and the one and on Jimmy Taco Casso. Yes, I missed the good letter. Arabas, you're believing like last ceramic and I'm an under Arabas, yes, and then he's so big now. Yanchi. What do you mean? He's your cousin? What do you mean? Mindin. But yes, imagine. But imagine. Manap alak maybe okay. Unda ballefo case ko hona. No no, yel shtayo hatiat menamen mohon ershu malet. Indit and la abrash ni addegshu malet ko. Aun i min aynat neger tamit chash mischaw lemsale. አንቺ ቤተሰቦች ሆነሽ የሆነ ቤተሰቦችሽ ማደጎ ይሆነ ልጅ አምጥታው እንደወንድም ያደግነው ግን ወደዋለሁ ብትይኝ አይ አንደርስታንድ እንደወንድም አድገንም ቢሆን ግን ፍቅር አለኝ because you know and ምሽ እንዳልሆነ deep down it's like አብረሽ አድገሽ እንደ ወንድምሽ ነው basically and maybe hey ምንድነው what's that thing me ballo Hey, kidnap had a watch on so much. Stockholm syndrome, no, Ibala? Caltasas of Kunya, like Marm, she owns a syndrome. Then you own a child, yeah, I got watch on so much. After Carnacho below, yes, Miss Lacho, so watch up. No, he couldn't maybe I didn't manage. Hey, maybe chillage under age Hona. Hey, Midden Ballo, Genton Yala Edmua, maybe Yagafafa. Gab Shalla, hey, Nagaruch and Matamazan, but I don't know, like, man. ማን ለመረዳት እየሞከርኩ ነው ገብቻል ላይክ አምጣም አንደሬጅ ሆና እሱ ሄ ጉረመሰበት እድሜ ላይ ሆኖ የሆነ አንድ 22 ላይ ሆኖ and then ጭንቅላትሽን ሰንበቅ አንዳልኩሽ ሄ ያ ያ ያገቱሽ ሰዎች ፍቅር እንደሚሻል ነገር የለም እንደዛ አይነት ስሜት that she's in love with him mentally messed up አርጓት ከሆነ እኔ ምን አቃለሁ ጸበል ምናምን ያልሽ ልክ ነሽ Therapy is a bad unit. Malati, don't you need a dot Michelow? Yalefla gutwa. Behon ask a dot, Madame Behon. Excuse yellow, but a rush on ask until he didn't get alone a better manage. Gin Dalla Chukohona, willingly, no, it had a difficult as a. And now? Malati, Yalefla gutwa, Leonichal. I feel like Gapsalin had kind of berm, Namanam, and Yalishna Baragabash. So I feel like Majamarella Yalefla gutwano. Gen sikatel eh no komlish baka maybe chish kalela wand ga menum aynet interaction yellatim chinqillatwan baka ihuna miqayirsh nagar yella baka saytan no gabtshala enem kwalkush menfes no hi menfes no hi alaqa betir paymantish na alaqam gen treat medderag metye spiritually no treat metderagyo baonat malet ene yesunma don't even baka sum ko qallal mibal chigro no sayhon eziga concern yaw Yeah, I'm talking about her.
እንዴ ሳልገላበት እንዲ ላይ ግቼ ማለት ነው የሆነ እኔ እኔ አላቀም anyway moving on the word you're looking for is anyway blood rush oh that's now so let's move on we skip ሄንን ምንም እንላው ነገር የለ ማለት please ወላጆች ልጆቻችሁን ጠብቁ አው እነት ያጥሩ ዘመን ላይ ነው ያደግነው አረ በስመ አብ ወልድ ልጆቻችሁን ጠብቁ የልጆቻችሁን ጓደኞች ያክስት ልጅ ያጎት ልጅ በቃ ይሁን እንግዲህ ወንድም የማይታመንበት ሰዓት ነው እነት በጣም ከባድ ነው ኮቪድ ነገሩ ብዙ ጉዳውጥቷል በእርግጥ ግን So kazi story tamara bicha lejo sachun tabqo milaw no ya baka lela menem yellem eshi oda lela ngonem I don't think I can recover kazi gen hello ladies first of all I have to say betam I'm a big fan belalech betam no I found you guys mknatom crush she's my crush okay when do now oh I see so yes u crushu she's obsessed with us so she listens whatever we say እሺ ሶ ወደ ችግሬ እንግባ it's about ስለ እንደን እየሰማች አስቸግራኛለች how do I get her to unsubscribe we don't have the solution for that I'm sorry እሺ problem እሺ about my first about my girl እሺ የመጀመሪያ ግንኙነታችን like የተዋወቁት ምንድነው ደወለችለትና እኔ ላይ ክራሽ እንዳለባት ነገረችው ከዛ and she saw me and the head ያወራሉ በጣም በቴክስት ግን ራሷን ሪቪል ማድረግ አትፈልግም ብዙ ነገር የጋራ ነገር አለን ትደውላለች ቴክስትን ዳረጋለን በየቀኑ በጣም ኢንትረስቲንግ ሰው ናት ከነገረች ነገር ፎል አርጎላታል ፒክቸሯን እንኳን ሳያይ ነው ወደዳት እንግዲህ ask her on a date what do you mean ስካ ፊታና ላየውም ባካል አላገኛት we talk a lot ነው ደውላ ክራሽ አለብኝ አለችው በቃ ከዛ በቃ ያወራሉ በጣም አማኝ ነው እሺ ከዛ እሺ so ask her on a date ከዛ ነገረችኝ relationship መጀመር እንደማትፈልግ ነገረችኝ ነገርኳት ማለት ፊቷን ማየት እንደምፈልግ so picture ላከችልኝ በጣም cute ናት facetime አረግን እና She said okay I FaceTime her and she said yes to my date aha anna agenya hot ba akala agenya hot fascinating beauty na allat she's gorgeous but smiley face had she's gorgeous smiley she's a lady and she's so much we go on a date but በጣም ብዙ ነገር ናት so date ወጡ እና አወራኋት I swear ladies I didn't do anything bad አልሳም ለመሳም አልሞከርኩኝም or ሌላ ምንም አይ weird ነገር አልሞከርኩም ከዛ ግን ghost አረገችኝ ለሁለት ሳምንት what's going on she's okay I chat አለሁኝ chill ስታረክ ከቤስቲዋ ጋር is it a girl thing or what help guys yes it ነገር ነው ወይስ so cute. I don't think until no messaling maybe. The brother. Maybe. Why would she go to you? The brother. So mean. No. Anyway, I will tell you the same thing, different version, yeah. No, Amilish sometimes you wanna crush Mila word is just because yanin saw selamannaqo cinqallataachin ust yefetarnon image of that person no minnodaw. So crush by definition gabasha yeah, so maybe personality wise don't shall obviously melku satayo adalla crush aragechu gabasha again maybe personality la yihone neger yalfelegechu neger noral maybe that's why mejemerya la im date iteqat mbi alechu and then second time face time argo siwaru leza yihonal maybe shi alechu something is off and it's not your problem but if you acted nicely even no aragat chilem this is the issue thought It's not a girl thing, okay? It's not a girl thing. We want you to text, of course, in the gabbak, gabbashoy. Sipo na resosh. Kala da basa shuk gabbashoy. Namin tabilo kaza wala. Nara tabilo kaza anchi. I enjoyed the date so much. I'm just blowing on slagging ya hu. She looked so beautiful. Yeah. Thank you so much. We wait demo lazim text. Yeah. So, ulet samint gusta kala gache. She's just not interested. Simple. She's not interested, yeah.
Hey, Liyu and Mahi, we hope you will be able to do እንደ እናቹ ምን መሰላቹ የኔ ታሪክ ሎል እኔ ሊሽሽም ብዙ መቆየት አልችልም የፈለገ ቆንጆ ወይም ጻባዩ አርፍ ይሆንም ከሆነ ጊዜ በኋላ ያስጠላኛል ለምን ሆነ አላቅ እና ሲደብሩኝ ደሞ ፕሪቴንድ ማድረግ አልችልም እና ወዲያ ተጣፋባቸዋል እንት አክቹአሊ ሲደዋል it's not you it's me በእውነተኛ ሲመጣ ማለት ነው እና ተባባቻለሁ እና እንደዛ እንደዛ ያልኩ እስካሁን አለው ካሁን ቦይፍሬንድ ጋር አንድ 3 ወር ሆኖናል ግን በቃ እሱ እየደበረኝ ነው በግድ ነው ማውራው ብታይ እኔ አረ ይሄን ባህሪን ማቆም አለብኝ በጌ በዛ ላይ ደግሞ he's not financially stable እኔ ደግሞ ማግባት የምፈልገው ፈልጋለሁ በዛ ላይ አሁን 28 አመት ሞላኝ ሳላገባ ምስኪ ሞጂ ፋሚሊ ጋር በጣም ፕሬሸር አለብኝ ግን በቃ ደስተኛ ሆኜ አብረን መቆየው ሰው አላገኘሁም ሌላው ደግሞ ታናሽ እህቴ አለችኝ እና በቃ እሷ ቀድማኝ ብታገባ የሰውን ወሬ መቋቋም ምችል አይመስለኝም እስኪ አንድ ነገር በሉኝ ማስካሮ አንድ ያለች ላሽ ሌላከ ሙጃ ስካል በሉኝ ማለፈር ጥያቄ ነው ግን ይሄ ችግር እኮ ታዲያ ማለት ይሄ እኮ ምታመጩ ነገር አይደለም እኮ ኦፍ ኮርስ ራስ ላይ የምትሰሪው ነገር አለ ግን ደሞ የሆነ አለ በጣም ብዙ ገገመሽ ኖረሽ የሆነ አለ የሆነ ሰው ሲመጣ ብዙ አላረጋቸው የምትያቸው ነገር ስታረግ የምትገኝበት ሰው አለ አይ ቲንክ እስ ዳ ራስሽ ጋር ኦፍ ኮርስ መስራት አለብሽ ኮሚትመንት ኢሹስ ያለብሽ አስተካኪ አስተካኪ ግን you didn't find the right person በቃ ሪዝ ያቺን ስሜት የሚያመጣልሽ ወንድ አላገኘሽም በቃ ምን ቀላል ነው እኮ አለ በቃ ብዙ ዴ ሰው ምን ሆኖ ነው ምናውን አስብሎሽ ስታረግ የምትገኝበት ታይም ዲ ነው የሚያስደረግሽ ሰው አለ ደረግሽ ሰው ይመጣል በቃ እንዴ በጣም ኢንዲፔንደንት የምትለው አለም እንዴት ነው ያላንተ ምንም አልችልም በቃ ያላንተንም አልችልም እንድትልኩ ያረጋለ ሰው ለራስ የሚሆንልሽ ሰው ስላላገኘሽ ነው ለዛ just check የምታረግበትን ቦታ ቀይሪ ነው anyway ለዛሬ በተቻለናቀም አጥፈን ነው የጨረስነው ስቶሪ በጣም ሶ እዚህ ድረስ ነው የዛሬ ቪዲዮአችን ዳሜ እንገናኛለን ዶንት ወሪ አንዘላችሁ